عندنا علامة كجبوم يدرسوا كلامه نصه النت النورك أما النت بلاي يا أنا علامة لما سبت سميتها نصه سوش كرت أني النتنا سناتم سنات ورني عندك تلوني نجي بس مكوان راسي سلا سلا راسي مورات ليلو تشوم سلا نبغى جونا قرسي أورو مسمات مفلك جرو هذا اللهم بتفطر يا اللي نجي يزاري أسرع ولا تامت الناس راسو استامت هين مساريا هين تقل بمساريا هين سرعات بمساريا سلا ما سوقد سلاج أكاد تجلس في اللاجنات لو قادني وشون قام من غير الكلام نبر فرال عندنا لو شو بلي سارق لش أنت أبرها لندي أعرف هذا المارم أنت أنا كارقها لندي أعرف سلط أنا اللي كنت أتكلم أموها لندي كترى رجعت الله تمال إخبار نجى وستي مين أغرين يسمو ترى راندي تندم فرصة سيا تقالون نبر يملو يعني بتشين أنغورا غورين براهوني أنت مني مغارة بيراي مزمرهما سلازي وركام مالا مالن عندن حزب كتفاتي ما دان عالم بالم تاريخ كو تايتو يتاوك منالبات اسرائيلاويان يهوداويان لي كتموكرو نغر وچي امارا ميبال حزب باند كن انكم بيال كمفر ندا يمتتلت ادرغو سبكو نچونم تقرون اسول لما قلبس نو يتاغلن يالنو علاماچون وركام مان وركام مالا مان يال موتاچون وركام مان ميفسو دم وركام مان علامتشون ورقة مسلونة لزورقة مالا مسلونة يدك من يعلم كلامتشون ورقة مانة بلاقين مسنات بتأم بتأم وسير بالله شيء تنشط مكرو ما كوهين عالم لمن طلوا شوف يتونا يزور معلمات شو لك كونه السنة كساتشون ده تلقو بتفرشون بترساتشو إنهم دليل توفت قلب تاش بغرشون ماسك على باش علامتشون ياز بتلقو زاري الله قد أبخ زاري مراقون يتفاب زاري عبد هالي على سو نجد جناف ليش أنا كتلا لي مدح لك نبرك كويلة بزيد التلفون وزيد هذا الرسولنا سلا يوا تجيك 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 بتعم دس بلون يال سرات ويا تفرك الركنو إيه بوليتيكا كم فاتشون كم كولاتنا جنت لنا يتعل بوليتيكا ملو ملتشن هو يكرتشو هي أنا كسم يدوم بيوني سبارة مركزاتشو يقولوا كاتشما تكلاتشو يكاتشما زنغ የጸጣ መዋቅር ሚሉትን እሱም ይሰባበር የኛ ጽናት የኛ ጥንካሬ እና በጀመር ነው አቋን ተጠናክሮ ተናቦ መሄድ ብቻ ነው የሚያስፈልገው ሰምታችኋል የሸዋ ጀግኖች ምን እንደሰሩ ሰሙን አይደለ ሸዋ ያጠጣን ቅቤ ገና ከሰውነታችን ሳይወጣ ጎንደር ወንድሞቻችን ደግመውታ አሁንም እየተዋጉ ነው በዚህ ቅጽበት ተሰማላችሁ ስልካላችሁ አን ጓደኛዬ ቀድም ሲያወራ ነበር ጎንደር ካለ ሌላ ጓዳችን ጋር زي كما كاكلاتشين أنا واقعم يالو سمانية ميليشان نا يا أدم أبتنا بالات ناصر وان يا أدم أبتنا مواقر والمستبد والو جنا بتن تنيوتا هي بقفن ديال كي تفرد بات ما برا سبل جوج ما برا سبات شين كقفل كي تلا ما دان تنستن نون ناتقلي جمر نو زاير دم مهول كونت النا كنسو أنجار نون نا جنا بتن تنيوتا أنا لقك ሚጠበቀው መበርታት ነው ሚጠበቀው ከልብ መዋደድ ከልብ መፋቀር ነው ከልብ መከባበር ነው ሚጠበቀው ወሬንና ወረኛን ማስወገድ ነው በዚህ ቻጭር የትግል ተሞክሮዬ ብዙ ሱሰኛ ጓደኞች ነበሩኝ ሱሰኛ የትግል አጋሮች ነበሩኝ የሲጋራ የምን የምን ሱሰኛ ከሲጋራው ሱሰኛ በላይ ግን ድርጅታችን ሲያፈርስ ያየሁት የወሬ ሱሰኛ ነው ማንንም ሰው ሱስ እንዲኖርበት አይመከርም አይደል እኔም እንዲኖርብኝ እናንተም እንዲኖርባችሁ አይመከርም ያም ሆኖ ሲጋራ የሚያጨሰው በጀግንነት ይፋለማል ምናልባት አናጨስም ብለን ደረታችን ከመነፈው ወረኛው ግን ወሬ ያቀብላል ወሬ ይቀበላል ተዋጋ ስትለው የለም ጽና ስትለው የለም ወሬ ድርጅት ያፈርሳል مدرلا الله كمن لو سوس الناس وسنيا بلاي ورنيا درجتي أفرسان بني تقل تمو كرويو درجتو نركانو نم يقوم عند كتفت رامل سوورنيا ليوني شلا خلات كتالوكو سوورنيا ليوني شلا سامونو دعا عم يبي يمر ركسلو سمتا شكونا يابي يسوع درون كتور كي أمت الله نم مامطوا كمن آمن يامت الله كمن آمن يجزال كمن آمن تتقوش سبسبال غرنيا لو غرتشو سبرنا ثانكنيا لو ألشار متى يوتنو يزرك الركاة شو أشونه زي
ማአት ነው የወረደብን ወይስ ከመሬት የተተኮሰብን ስኪሉ ነው በገብርኤል ለት ያደረጋችሁ ብቻኛ መተማመኛ ብሎ ያዘው ወሬኞቹን ነው ፕሮፓጋንዳና የካውንተር ፕሮፓጋንዳ ቡድኑ ነው አሁን ተማምኑ እየሰራ ያለው አስር ሆነን አንድ ቡና ቤት ቁጭ ካል ወይም ቡና ልንጠጣ ቁጭ ካል ሁለቱ ወይ ሶስቱ ምናልባትም አምስቱ የነሱ ሰዎች ሆነናል ከደንነትና ከፕሮፓጋንዳ መዋቅሮቻቸው በስነ ስርዓት ተቀምሞ የተሰራ ወሬ ወሬ ይፈጠራል ባይዘው የተፈጠረን ወሬ መሃላችን ለቁጭ ላውርተውት ይሄዳሉ አበል ሳይከፍሉ ደሞስ ሳይከፍሉን የእውነት መስሎን ተሸክመን ይደን እኛም ተበክለን ሌላውንም እንበክላለን ከጉንፋን ይፈጥናል ወሬ ደሞ በተለይ የተሳሳተ ወሬ ሲዛመት እሱን ጠብቁ እንደወንድም ተከባበሩ ከተለያየ የህይወት ዘርፉን የተሰባሰቡ አርሶ አደር ያለው ኢንጂነሮችን ያለው እዚህ ተሆስተውን እንኳን ባይነ የተለያየ ሙያተኞችን ያየው ነው ወታደሮችን ያየው ነው ከዚህ በፊት ምናልባት እስር ቤት መጣችሁ ጠይቃችሁ የምታውቁ ከነበራችሁ ደጋግሜ የምለው አንድ ነገር ነበር በተለይ ዩኒፎርም ለባሽ ወንድሞቻችን መጣችሁ ጠይቃችሁኝ ካላችሁ አንድ ቀን አየር ኃይል ያለውም ልዩ ኃይል ያለውም ፌደራል ፖሊስ ምንለው መደበኛ ፖሊስ ምንለው ልዩ ኃይል ፖሊስ ምንለው በየካም ፋኖ ምንለው በየካምፖ የለበስነውን ዩኒፎርማችን አውልቀን እንደ አንድ ህዝብ ልጅ አንተ መሳሳይ ዩኒፎርም ልብሳለን አላችሁ ነበር እሱ ጊዜ ማለት ይሄ ነው የግድ ቀይ ወይ ነጭ ጥቁር መልበስ የለብንም አዘነም ለብሰን በልባችን ግን ተመሳሳይ ዩኒፎርም ለብሰን ስለዚህ ከተለያየ ህይወት ዘርፍ ነው የተሰባሰብነው ያስተሳሰረን ግን አንድ አላማ ነው ሁሉም ሰው ክላሽ አይዝም አይደለ ሁሉም ሰው አይተኩስ ሁሉም ሰው መትረግ ሳይሸከምም ግን አርሶ አደሩም ምሁሩም ወታደሩም ተማሪውም ማስተማሪውም ለአንድ አላማ መታገል ይችላሉ ያ ዘመን መጥቷል ወደ ኋላ መመለስ ቢባል ነገር በፍጹም አይቻልም ምክንያቱም ያማራ ትግል ወደ ኋላ መመለስ ዝም ብሎ ወደ ኋላ መመለስ አይደለም የመጥፋት ጣፋንታን ነው ፊት አስቀምጥልም ወይ እናሸንፋለን ያለበለዚያ እንጠፋለን በደግሞ አንዱ እንጠፋለን ስለዚህ የምናደርገው ትግል በፍጹም ስተትን አይፈቅድ በፍጹም ከተሳሳተን ስተታችን እናርምበት እድል አናገኝም ደግሞ ከወደቅን ምን እንነሳበት እድል አናገኝም ያፍታ እድልም ላለመሳሳት ላለመውደቅ ነው ምንታገሉ ላለመሸነፍ ነው ምንታገሉ ኦፍ ኮርስ አማራም ማን ያሸንፋል ትናንትና አንድ ቦታ ላይ ያልኳችሁ ነበር አማራ ዝም ሲልና አንገታችን ደፍተን መሬት ስናይ ከብቶች ጠላቶቻችን የተሸነፈና ይመስላችሁ አከርካሪውን ሰበር ነው ቅስሙን ሰበር ነው ይሄ መሬት እየጫረ ነው ይሉናል እኔማ አቋ ያማራ ስነልቦና መሬት ካየና ዝም ካለ ጠላቱን የት ቦታ ላይ መጥቶ መጣል እንዳለበት እያሰላሰለ ነው አለቀ የነዛ ሰዎች ልጆች ነን ይሄ ማህበራዊ ሴት ነው ያፈራን በዚህ ማህበራዊ ሴት ውስጥ ነው ወይተን ያደግን ለማሸነፍ ብቻ እንታገላለን ደግሞ እናሸንፋቸዋለን በመጨረሻ አንድ ነገር ላንሳላችሁ ራሳችሁን ዝም ብሎ ክላሽ ወይ ምንሽር ወይ መትረጊስ ወይ ብሬን ወይ ድሽቃ እንደያዘ ታጋይ ብቻ እንዳትዩ ታደራ አሁን እኔ መተኳኮሱ ምራፍ ኦልሞስ እየጨረስነው ነው ባላችር ግን ያበቃላችሁ ይውላችሁ የመንግስትን ወታደር ማርከንና ረሽነን ማን ነው ማርከንና ማርክ ገለንን ጨርሰዋለን ብላሽ ካሰባችሁ አይቻልም ስነልቦናውን ነው የምታፈርሰው በዛ መልኩ ነው የሚጠናቀቀው ምን ያክል ወነት እንደሆነ ሌላ መረጃ ላይ ወይም ሌላ ምንጭ ላይ ማረጋገጥ ባልችልም አንድ ሰው ሲያወራኝ የደርግ ስርዓት ፈርሶ ወያኔዎች ኢትዮጵያን ሲቆጣጠሩ ሰራዊቱንና በተለይ ሰራዊቱ መኮንኖችን ታድሶ ምናምን ያሉ ይሰበስቡ ነበር ወደ ተለያየ ጦር ካምፕ አንድ የጦር ካምፕ ብቻ 18000 ደርግ መኮንን ነበር አለ ምን ያክል ወነት ነው እንዳሉት አላረጋገጡም ደግም 18000 ሰው ማለት እኮ ታግሎ አንድ ሀገር ነጻ የሚያወጣ ነው በቁጥር ሰው የሚሸነፉ አምሮ ነው አምሯቸውን በደንብ ያሸነፍ ነው ልባቸውን በደንብ ያሸነፍ ነው ስለዚህ እዚህ በ30 መኪና ሲሄድ ብታዩት እዚህ በ100 መኪና ተጭኖ ሲሄድ ብታዩት ነገ በ300 መኪና ተጭኖ ቤቱን ይሄዳል ይፈርሳል እሱን ደግሞ እየሰራ ነባሪው ሁኔታው በጣም ጥሩ ነው
تقولوا زبوي هما زبوي يجزنوا زبوي تنكبا كبنوا يمنغستاك مشتو منك قا قدر يدك كمنو كزي بفيت يا ماران تقل بالا يميالفو ينبورو يليلو چنان تلتلو ينان تلو ميرو ينبورو هايلو جسايكر نچو جسايكر سايو دوبك دينان تقل انغاتو ما يجمرو عالم ينانو يايال وداش كاني هو تعلن يال بلو نيام بتسفا يايانو تالات كاليت افابينا بلو نيام بسغات يايان تاريا بزي مكاكل يهزب لجوشن اننا هزبوا يالامانو نيالن تقلون هم زبوا يدرغنوا نالنا هزبن مياس كايم نگر بسطت بورن خوان اندقان كادرغا چوالك اللك عندنا فتصم يمورالو هاي قبو ميز ማንም ማሳማ ተሰብስቦ መንግስት ነኝ ይያለ ሲጠገረረ የኖር ህዝብ ነው ይስ ማንንም ማሳማ ተሰብስቦ መንግስት ነኝ ድርጅት ነኝ ብሎ ሳያፍር በአደባባይ በይፋ የጥፋታዋሽ ያውጅበት የኖር ህዝብ ነው ይስ እናኛ ልጆቹ ነቅተን ከዚማት ልናወጣው ከተሰባሰብን በኋላ እኛ ምን መድለው ምጻት ነው የሚሆነው ለእግዚአብሔርም ደስ ጠንቃቂ እናድርግ በቀን ተቀኑላችሁ አሁን ተቋሽ ብቻ አይደለም አስተዳዳሪዎችም ጭምር ተናንት ይያልኳቸው ነበር ይዋልንበት ቦታ ላይ ተቋም ይሁን ወድል ማፍረስና ህዝባዊ መንግስቱ ያላፊነት ወስዶ ድልድይ መስራት ፍጹም የተለያየ ነገሮች ናቸው ተቋም ይሁን በ5 ሰከንድ ያፈረሰው እንድልይ በ5 ደቂቃ ያፈረሰው እንድልይ በ5 አመት በ10 አመት ላትገነባው ይችላል አሁን ድልድይ የመገንባቱ ሀገር የመገንባቱ ማህበረሰብ እንደገና ሪአሬንጅ ማድረግ ተልኮ ላይ ጭምር ዛምራፍ ላይ ጭምር እንደገባ እንድትረዱ ትፈልጋለሁ በቃ መከላከያ ይመጣል እኔ ያማራይቱ ልጅ ተቆሰዋለሁ ምናን በሚል የሚያልቅ ነገር አይደለም እንተቆሳለን ህዝብ እናስተዳድራለን ዛምራፍስ ገብተናልና ህዝብ ደግሞ ይታዘባልና ያንዳንዱ ነገራችን በጥንቃቄ ይሁን ነው ከዛ ውጪ እዚህም ዛም ለሚጎሉ ነገሮች ማስተካከያ የሚሆኑ መመሪያዎች ደንቦች ምኖች ወጣው ኦሬዲ መሰራጨት ጀምሯል ይደርሷቸዋል በአማራሮቻችሁ በኩል የተጓደሉ አማራሮችን በየቦታ የማማላ ስራ የተሰራ ነው ከላይ ከላይ ጀምሩ በዚህ መልኩ ወጥ አድርገን ማሸነፍ ብቻ አይደለም ከማሸነፍ ማግስት ያለውን ዘመን ጭምር በእኛም ሳል ለማራ በሚበጅ ለኢትዮጵያ በሚበጅ አቋል ለመስራት ትልቅ ኃላፊነት አለብንና ለዛ ራሳችንን እናዘጋጅ ባንድጃችን ክላሻለን በሌላ ጃችም እናስተዳድርበት ወይ ወንድም ያዘው አይነት መጻፍ ወይ ወረቀት አለ ተቋሾችም እና አስተዳዳሪዎችም ስላየዋችሁ እጅግ በጣም ደስ ብሎኛል ትልቁ ራት ተሰምቶኛል ከእናንተ ከተለየው በኋላ ምራመዶን አረማመድ ሁሉ ካሁን ማሰብ ጀምሬያለሁ እጅግ በጣም አከብራችኋለሁ እወዳችኋለሁ ጨርሻለሁ እሺ እናመሰግናለን አለቃ እዚህ ድረስ ደፍታችሁ መጣችሁ ጦሩን ስለጎበኛችሁልን እጅግ በጣም አና መብረቅ ብርጌድስን ማመስገን እንፈልጋለን ካረጅን ጊዜ በፊት የተጀመረ ትግል በተለይ በአርዳርና ዙሪያዋ ላይ የቆየው አደረጃጀት አለቃም ያውቃሉ እና ያል ተግዳሮት ሲያጋጥመው ነበር አብዛኛ ችግሮችን አልፈተም አሁን ያለንበት ደስታ የደረስነው ማለት ነው ከዚህ በኋላ እኛ ምን ፈልገው አለቃ የስራ መመሪያ ተሰጥቷል ወደፊት መገስገስ ብቻ ነው ብዙ ወሬ ማውራት አንፈልግም ስለ ችግሮች ያው አለቃ ራሳቸው አይተዋል የሚያረጉልን መስጠት እየተቀበልንኛ ግን ወደፊት ማንንም አያቆመንም እንቀጥላለን አመሰግናለሁ